ፈኑ እዴከ እማርያም እጁ ብቻ ያይደል ሰው ሆኖ ተገኝ እግዚአብሔር ከአርያም እግዚአብሔር ከማርያም እግዚአብሔር ከሰው አንድ ሰው ፈለገ ልቡ እንደ ኢዮብ ነፍሱ እንደ ዳዊት የተመነደገ እንደ አብርሃም ቀና እንደ ኖህ ሐሳቢ እንደ ሙሴ ያለ ያገር ልጅ ሰብሳቢ በተግባር በስሙ ንጉስም ቅዱስም ሁሉንም የሆነ እግዚአብሔር አየ ለመንግስቱ ለየ ከሄዋን ዘር ሄዋን ያልበላች ፍሬዋን እግዚአብሔር ለየ በማርያም ታየ ተነጣጥሎ ያለው የቅዱሳን ጸጋ ማርያም ጋር ረጋ እግዚአብሔር ሰው እንዲሆን ዓለሙን እንዲምር ማርያም ተገኘች የቅዱሳን ድምር የምድር ኪሩቤል የምድር ሱራፌል ወልደ አምላክ መንበር በሁሉ የሞላ ተዘጋጀለት በር ወላዲተ አምላክ ጌታዬን አሰብኩት ለእናቱ ሲላክ ኦ ማርያም ትንቢተ ነቢያት ኦ ማርያም ጾመ ሐዋርያት ከዚህ ሁሉ ዓለም ልቡ ከታበየ አንድ እርሷ ተገኘች ማርያም ርግብየ ልቧ በትህትና ክንፍ ገረድ ልሁን ስትል አምላኳን ስታቅፍ ይህን አንድ ምስጢር ተጽፎ ቢያየውም ተደርጎ ቢያየውም ራሱን ይህ ምስጢር ዓለም አይችለውም እሙ ለፀሐዩ ትህትና ነፍሷ ማን ነው የሸመነው የማርያም ቀሚሷ እንደ ምስኪን ጎንበስ የሰው እንባ ማበስ ንግሥት ናት ብሎ ሰው ልኳን ቢገምት የጌታዬ እናት ግን እንደ ደሃ ኩርምት ተበታት ነው ያለው የቅዱሳን ጸጋ ማርያም ጋር ረጋ እግዚአብሔር ሰው እንዲሆን ዓለሙን እንዲምር ማርያም ተገኘች የቅዱሳን ድምር